አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ሴትነት የተሰኘው ፕሮግራማችን ነው። እንደተለመደው ዛሬም ከሴቶች ጋር ተያያዥ የሆኑ ማህበራዊ፣ ኢኮኖሚያዊ እንዲሁም ሴቶች በዕለት ተዕለት እንቅስቃሴዎቻቸው ሊያጋጥሟቸው የሚችሉ ጉዳዮችን አንስተን የምንነጋገር ይሆናል። አብራችሁን ቆዩ። እንደተለመደው ሁሉ ዛሬም ከሴቶች ጋር ተያያዥ የሆኑ አንድ ርዕሰ ጉዳይ መርጠን በዛ ላይ የምንነጋገር ይሆናል ማለት ነው። ለዛሬ የመረጥነው ርዕስ ሀያ ማለት ምን ማለት ነው፣ ሀያ የሚያስፈልግባቸው ቦታዎች ምን ምንድን ናቸው፣ ሀያዎች ለቤተሰብ የሚደረጉ ሀያዎች፣ ለባል ስለሚደረግ ሀያ፣ እንዲሁም ደግሞ ከማህበረሰብ ጋር ባለን በዕለት ተዕለት ግንኙነት ላይ ምን ምን አይነት ሀያዎችን ማድረግ አለብን የሚሉትን ጉዳዮች አንስተን የምንነጋገር ይሆናል ማለት ነው። በቅድሚያ እስኪ ወደ አንቺ ልምጣና ሙ መርያም፣ ሀያ ማለት ምን ማለት ነው ስለሚለው የተወሰነ ነገር እናንሳ። ቢስሚላህ። ያው ሀያ ስንል ጊዜ እንደምናውቀው አረብኛ ሰፊ ነው በጣም። በትክክል ኤግዛክት ትርጉሙን አማርኛ ላይ ማምጣት ትንሽ ይከብዳል። ሀያ እፍረት ልንለው እንችላለን፣ ያ ገላጭ አይደለም ቃሉ፣ ወይም አይናፋርነት ልንለው እንችላለን። ግን ቃሉ የእውነት አረብኛው እንደሚገልጸው ሀያ እንደምንለው ገላጭ አይደለም። ቢሆንም ግን ተቀራራቢ ትንሽም ቢሆን ተቀራራቢ ትርጉም ሊያመጣል የሚችለው አይናፋርነት የሚለው ወይንም ደግሞ ሀፍረት የሚለው ይሆናል ማለት ነው። እና ሀያ ስንል ጊዜ ዋና ኮንሰፕቱ ካላህ ፍራቻ ጋር የተያያዘ ኮንሰፕት ነው። ሀያ ማለት የትም እንሁን የትም እንኑር ነገሮች ማድረግ የምንችላቸው ነገሮችም ቢሆኑ ሀታ ሀራም ያልሆኑ ነገሮች እንኳን ቢሆኑ አላህን ፈርተን ምንተዋቸው ወይንም ደግሞ ሰው የሚመለከትብንን አይን የሰውን አንግል ሰው የሚረዳበትን መንገድ ፈርተን የምንተዋቸው ነገሮች የዛ አይነት ነገሮች ናቸው። አሁን ለምሳሌ ቤት ውስጥ ለብቻችን በምንሆንበት ሰዓት ማንኛውንም ነገር ብናደርግ የሚያየን ሰው የለም። ግን ውስጣችን ላይ ያላህ ፍራቻ ካለ ወንጀል ከማድረግ እንቆጠባለን። ይሄ ለአላህ ሀያ ማድረግ ነው ማለት ነው፣ አላህን መፍራት ነው። እንደዚሁም ደግሞ ከሰው ጋር በምንቀላቀልበት ጊዜ አንዳንድ አስቀያሚ ባህሪዎች ማንም ሰው አይቶ የሚጠየፋቸው ነገር ወይንም ደግሞ ከመስመር የወጣ አይነት ባህሪ ወይ ጋጠወጥነት የተሞላበት ባህሪ ሊሆን ይችላል። እነዚህንም ነገሮች መተው ሀያ አድርገን ነው አላህንም ፈርተን ወይንም ደግሞ የማህበረሰቡንም አመለካከት ፈርተን ነው የምንተው ማለት ነው። የዚህ አይነት ነገር ነው ሀያ ልንላቸው የምንችለው በአጭሩ ስናብራራው ማለት ነው። ሙሐመድ ወደ አንቺ ልምጣና እስኪ ሀያ ሁሉም ቦታ ተወዳጅ ነው? ሀያ የምንለው ሁለት አይነት አለ፣ የተወገዘና የተወደደ የምንለው ማለት ነው። ያው እንደየቦታ ይወሰናል። የተወደደ የምንለው ዛሬ ላይ ርዕስ አድርገን ያመጣ ነው ማለት ነው። እንግዲህ ከተመልካቾቻችን ጋር መሳተፍ የፈለግንበት ርዕስ ይሄ ነው፣ ሀያ ያል ነው አሁን እሷ በገለጸችው ዴፊኒሽን ማለት ነው። ሁለተኛው ሀያ ግን የተወገዘ የምንለው ያለ ቦታው የሚደረግ ሀያ አለ። ለምሳሌ አሁን በሀቅ ሲወገዝ ወይም ደግሞ ባጢል ነገር ሲደረግ እያየን ወይም ሲነገር እያየን ዝም ካልን ይሄ ያልተፈለገ ሀያ ነው፣ ወይም ደግሞ የተወገዘ ሀያ እንለዋለን። ወይም ደግሞ ወደ ሴቷ ደግሞ ስንመለስ ያው ርዕሳችንም ከሴቶች ጋር የሚነካካ ስለሆነ ሀያ ሊኖራት ይገባል። ግን ለምሳሌ ከእውቀት ጋር አያይዛ ከሆነ ሀያዋ ይሄ የማይፈልግም ሀያ ነው። ለምሳሌ አሁን ከሀይድ ጋር የተያያዘ ከጀናባ ጋር የተያያዘ ብዙ አይነት እውቀቶች አሉ፣ ጠሃራ ላይ ምናምን ማለት ነው። እነዚህን እውቀቶች ለመውሰድ ሼም ይዟት ሀያ ይዟት ከሆነ ወደኋላ የምትለው የራሷን ጠሃራዋን ሰላቷን ልታበላሽ ነው። ስለዚህ ማንን ነው የምትጎዳው? ራሷን። እና ሸሪያውም ይሄንን መዝሙም ነው ያለው እንጂ መምደህ አይደለም፣ ማለት አውግዞታል እንጂ የተወደደ አድርጎ አላስቀመጠውም። ምክንያቱም ከትልልቅ ፈራኢዶች መካከል አንደኛው በአንደኝነት የሚጠቀሰው እንግዲህ ሶላት ነው። ከሶላት ደግሞ ምን ተያይዞ ምን አለ? ጠሃራ አለ። ያንን ጠሃራ አስተካክላ ለማወቅ ግዴታ በግልጽ መማር አለባት እና በግልጽ ያንን ነገር የሚሰማትን ወይ የተከሰተባትን ነገራቶች ለሚያውቅ ሰው ጠይቃ መረዳት ይኖርባታል እንጂ በሀፍረት ወደ ኋላ ልትል አይገባም ማለት ነው። እና ሰሓበቶችንም ካየናቸው ነቢያችን አለይሂ ሰላቱ ወሰላም ዘንድ ራሱ መጥተው የሴቶችን መስአላ ስለ ሀይድም ይሁን ተያያዥ ጥያቄዎች ይጠይቋቸው ነበር። ምክንያቱም እነሱ ዋና ምንድን ነው የሚያተኩሩት ዲናቸው ላይ ኢማናቸው ላይ ሲያተኩሩ ስለነበር እንዴት ነው ያ ነገር ተቀባይነት የሚያገኘው የሚለው ላይ ስለሚያተኩሩ ጥያቄ ይጠይቁ ነበርና
እኛም እንደዛ መሆን አለብን። ይሄ የተወገዘው ሀያ ነው። ከቤተሰብ ስንጀምር ለቤተሰቦቻችን ለእናት ለአባቶቻችን መደረግ ያለበት ሀያ እስከምን ድረስ ነው የሚለውንም እናንሳ። ሀያ ለእናትና አባት ስንል ብዙ ከዕቁቁል ዋሊደይን ወይንም የእናትና አባት ሀቅ መጠበቅ ብዙ ተያያዥነት ይኖረዋል እና ይሄ ራሱ በራሱ ምንድነው ርዕስ ሆኖ መቅረብ ያለበት ነው። ግን ያው በትንሹ ልናየው እንሞክራለን እና ረሱል አለይሂ ሰላቱ ወሰላም እንዳሉት በጣም ትላልቅ ኃጢያት የሚባሉትን አልነግራችሁም ወይ ላቸው ለሰሃበቶች ማለት ነው። እና እሱ ምንድነው ያሉት አልኢስራኩ ቢላህ በአላህ ማሻረክና ወዕቁቁል ዋሊደይን ነው ያሉት። ማለትም አሁን ሁለተኛ ኃጢያት ይሄኛው ነው ለማለት ሳይሆን ረሱላችን አለይሂ ሰላቱ ወሰላም ለሰሃበቶች ምንድነው ያላቸው ትላልቅ የሚባሉትን ኃጢያቶችን አልነግራችሁም ወይ አላቸው። ምን አሉ ከዛ በኋላ አልኢስራኩ ቢላህ ወዕቁቁል ዋሊደይን አሉ። በአላህ ማሻረክና የእናትና አባትን ሀቅ አለመጠበቅ ነው ያሉት እዚህ ጋር። እና የእናትና አባት ሀቅ አለመጠበቅ ሁለተኛ ኃጢያት ነው ለማለት ሳይሆን ግን ክብደቱን ለማሳየት ነው ከኢሽራክ ቢላህ ጋር ያመጡት ማለት ነው ረሱላችን አለይሂ ሰላቱ ወሰለም። እና ዑለማዎች ምንድን ነው የሚሉት አንድ ሰው እናትና አባቱን ማንኛውም ሀራም እስካልሆነ ድረስ ማንኛውም የሚጠይቁትን ነገር ማከናወን ነው ያለበት። እና እንቢ በሚልባቸው ሰዓት ወይንም በማያረግላቸው ሰዓት በጣም የሚከፉና የሚጎዱ ከሆነ ኃጢአት ይኖርበታል ነው የሚሉት። የሚጎዱና የሚከፉ ከሆነ ማለት ነው። እና ምንድነው እዚህ ጋር ላነሳ የምፈልገው ያው አሁን እዚህ ሀራም የሆነውን ነገር ነው። ግን ከዚህም በታች ያሉትንም ማለትም የማይጎዱበትንም ቢሆንም እኛ ምን ማድረግ አለብን? እሺ ብለን ነው ለእናትና አባታችን ማድረግ ያለብን። እና ዑላማዎች ምን ይላሉ? እናትና አባትህን ስታወራ ከአነማ ፊት ለፊትህ ንጉስ እንዳለ የምታወራው ሰው ንጉስ እንደሆነ ወይንም መንግስት እንደሆነ ትላቸው ነበረ ማለት ነው። እና አሁን ይሄ ሁሌ ሳይሰለችው ነገርየው ያው በአፍ ነው የሚባለው ቀላሉ ሊባል ይችላል፣ ግን ሁሌ ሳይሰለችው ይህን ያክል ለእናትና አባታቸው ሀያ ያደረጉ ነበረ። የሰለፉ ሳሊህን ስናየው በጣም ነው የሚገርመን፣ የሆነ በቃ አፈ ታሪክ እስከሚመስለን ድረስ ማለት ነው። አሁንም አሊ ኢብኒ ሁሴይንም ማየት እንችላለን። ኢማሙ ሰጃዲን የሚባሉት በጣም ሱጁድ በማድረግ ይታወቁ ነበረ እና ሱጁድ የሚያደርጉት ምንድነው ኢማም ተብሎ ይጠሩ ነበር። እና እኚህ ከእናታቸው ጋር አንድ ማዕድ ላይ ቀርበው በአንድ ሳህን አይበሉም ነበር። ለምንድን ነው ሲባሉ እንዴ እሷ የአማራትን ቀድሜ ባነሳውስ አይደለ? አሁን ያለው ልጅ እኮ እንዴት ነው እናትና አባትን የሚያየው? የሆነ እንደ ባንክ ነው። አምጪ፣ ለምን ወለድሽኝ? ፈልገሽ አይደለ እንዴ ወለድሽኝ ብሎ ነው እንኳን ሀያ ሊያደርግ ሳይሆን እናትና አባቱን የሆነ አለ አይደለ፣ በቃ የብር ማሽን ይመስል አምጪ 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 ነው። እና ይህን ያክል ሀያ ያደረጉላቸው ነበረ። እና ዑለማዎች ሲያስቀምጡት ራሱ እናት አሁን ለልጇ ምንድን ነው ምግብ ማቅረብ ምናምን ደስ ይላታል አይደለ? ምግብ ጨልፊልኝ ራሱ ማለት ስነ ስርዓት አይደለም፣ እናትም ማለት ነው። ለምን ከዳማ አይደለችም? እሱ አንተ ነሷን መከደም ያለባት ሀታ ደስ ቢላት ራሱ ምን ማለት የለብሽም እናቴ ምግብ ስጭኝ ማለት ተገቢ አይደለም። ኃጢአት ነው እያልኩኝ ሳይሆን በሀያ ስናየው ማለት ነው አግባብ አይደለም ነው። አሁን እዚህ ጋር ደግሞ ወደኛ ህይወት ስንመጣ ደግሞ ብዙ ጊዜ አብሶ እናትና አባታችን እድሜያቸው በሚገፋ ሰዓት ያው ትልቅ በሚሆኑ ሰዓት የሚያጋጥምን ነገሮች አሉ። ቀላል ምሳሌ ካየን ስልክ ስማርትፎን አሁን ይጠቀማሉ፣ ግን በደንብ አይገባቸው ማለት እና አሁን እኔ የሚያጋጥመኝ ነገር ነው። ሁሌ ተመሳሳይ ነገር ይጠይቁናል። እዚህ ታሳያቸዋለሽ፣ እዚህ ጋር እምቢ አለኝ ይሉሻል፣ አሁንም ታሳያቸዋለሽ እና ተሰላሽተሽ የሆነ ነገር ልትይቻያለሽ። ግን ምንድን ነው ማስታወስ ያለብን ህፃን ሆነን አንድ ነገር ሁሉ ጨቅጭቀን የምንደጋግምባቸው ነገር እነሱ የዛኔ እኮ ኡፈል አልሆነም አይደለም። ማለትም ሳይሰለቹ ነው የምንለውን ነገር መልስ የሚሰጡን የነበረው። እኛም እዚህ ላይ ምንድን ነው ብንበሳጭ ራሱ ራሳችንን ማድረግ አለብን መያዝ አለብን ማለት ነው። ለሁሉ ነገር ጓጊ ነሽ በሰዓቱ ነው አንድ ነገር ስታይ ሲጠይቁሽም ለምን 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 እያልሽ ጥያቄ ነው አትቆርጭም፣ እንትን አትገድቢም። አሁንም ጥፋት በሚያጠፉበት ሰዓት ዲንን ማለትም ሀራም ያልሆነ ነገር ወይንም ጉዳቱ ይህን ያክል ያልጎላ ነገር ከሆነ ባላየ ብሎ ማለፍ ጥሩ ነው።
እንጂ እየተከታተልሽ በየተናቸው ይሄሽ ይሄን ለምን እንደዚህ አረክ እንደዚህ አረክ እንደ ህፃን ልጅ መሆን የለበትም ማለትም አሁን እኛ ከስልሽ እነሱ ያው እድሜያቸው እየገፋ ከኛ ነው ብዙ ነገር እየፈለጉ የሚመጡትና እሱን ነገር ተጠቅም እሱን ነገር አድቫንቴጅ ወስደን በቃ አሽዋት ትችሉበትም እናንተ ምን ታቃላችሁ ሆነ ህይወት እንዳላሳለፉ የህይወት ተመክሮ እንደሌላቸው አንተ ምን ታቃለህ ተብሎም እናትና አባትን እንትን አይባልም አይወቀስም ማለትና ጥፋትም ሲያጠፉ የሆነ ትልቅ ነገር ከሆነ ቀስ ብሎ ቀልባቸውን ሰንሰብረው ምን ማለት መምከር ማለት ነው ካልሆነና ማይነር ነገር ከሆነ ግን بنናልፈው የተሻለ ይሆናል ማለት ነው ቅስ ማለትም በባጢል ማለት ነው በስተት መንገድ ማለት ነውና እናትና አባት ማለት hatta ልብስህን ራሱ ፊለፊታቸው አታርግፍ ነው የሚባለው ይሄን ያክል አላህ Subhanahu Wa Ta'ala ከበሬታን የሰጣቸው ናቸው እናት ራሱ የወለደች ኮብትሞት ሸሂድ ነው የምትሆነው ይሄን ያክል አላህ Subhanahu Wa Ta'ala አክብሯታል ማለት ነው እናትም ማለት ነው ስለዚህ በቻል ነው መጠን አንቺ አሁን በቃ አለቃሽ እንደምታወሪ ሁሉ እነሱን በክብር በፍቅር ማለት ነው ቀስ ብለሽ ለማስረዳትም ማትፈልጊው ነገር ቢሆን ራሱ እነሱን ለማሳመን ነው መጣሪ ያለብን እንጂ ዘመኑ ተቀይሯል አሁን የኛ ግዜ ነው እናንተ አታቁም ተብሎ የእናትና አባትን ቀልብ አይሰበርም ማለት ነው ሌላ ደግሞ ያው ከቤተሰባችን ከእናትና አባት ወጣ ስንል እኔ በጣም እዚህ ጋር መናገር መፈልገው ታላላቅ እህቶች ይኖራሉ ታናሽ ወንድም ይኖራል እና ብዙ ቤት ማስተውለው ማለት ነው እዚህ ጋር እናትና አባት ትንሽ ጥፋት አላባቸው ላሉም ሁሉ ቤት ማለት ሳይሆን ግን ምንድነው የሚያረጉት ታላቅ የሆን 10 አመት የምትበልጠውን 15 አመት የምትበልጠውን እንድትخدمው ያረጉታል ትንሹም ማለት ነው ከዛ ኋላ እሱ ምንድነው የሚታየው በቃ ወንድ ስለሆነ እሷንም እንደፈለገው ማድረግ እንደሚችል ግን ራሱን እንዳልት እኮ ነው ታላላቃችንን ያላከበረ ከኛ አይደለም ብለው ረሱል አለይሂ ሰላቱ ወሰለም አለ ላታናሾችም ያላዘነ ብለዋልና ይሄ በሚሆንበት ሰዓት አሁን ምንድነው ሰራተኛ ሳይኖር ምናምን ቁጭ ብሎ እሷ ነው የሚያዛት እናትና አባት እሺ ልጅ ስለ ያሳቸው የነሱ ልጅ ስለሆነ ሊያዛት ይችላሉ አምጭለት ምናምን ይችላሉ ግን እሱ ግን እሷን ያ ሁሉ አመት ምትበልጠውን ማለት ነው እንደዚህ አርግልኝ ይሄ ሀያ አይደለም አው ብዙ ጊዜ ያው እናትና አባት ታናሽን እንትን ስለሚያረጉ ብዙ ጊዜ ለነሱ ስለሚያደጉ ማለት ነው አው ማድላቱ እንዳለ ሆኖ ግን አሁን እንዳወራሽ ነው ያው ታላቅ ሴት ልጆቻችን ካሉ የቤቱ ማገር ናቸው ከአባቶቻችን ቀጥሎ የቤቱ መሰረት እነሱ ናቸው እና የሚገባቸው ነው ያህል ክብር የማይሰጣቸው ብዙ ነው እዛ ልክ ደግሞ በተቃራኒ እንደናት የሚፈራቸው የሚያከብራቸው ማለት ነው እና ይሄ ነገር ጎንጆች ላይ ብቻ ሳይሆን በሴቶች ላይም አለ። ብቻ ታናሽና ታላቅ ነው አለ። አዎ አሁንም እንደ ሌላ ደግሞ ምንድነው እዚህ ጋር በጣም ብዙ ጊዜ ነው ማስተውለው ምንድነው ትንሽ ካደገ በኋላ ከአንዷ ታናሽ እንደሆነች ሊቆጣጣራት ይሞክራል። ይሄም ክብር አይመስለኝም አይደለ? የወንድ ትንሽ የለውም ይላሉ። ተራት እንኳን ሰነ ነው። ያው ዲን ለሁሉም የራሱን ቦታ ሰጥቷል። ማለትም እሷም ታላቁ ስለሆነች ሊያከብራት ይገባል ማለት ነው ያው እሷን ታላቅ ነኝ ብላ መጨቀን የለባትም ማዘን ይኖርባታል ማለት ነው እሙ መሬ ወዳንቺ ልምጣና ለባል የሚደረግ ሀያ ስለሚሉት እስኪ ተወሰነ ነገር እናንሳ ያው ሀያ ስንል እስካሁን እየተባለ እንዳለው ማለት ነው የባል ሲሆን ደግሞ በተለይ ለኛ ለሴቶች ከበድ ይላል ስንል ሴት ልጅ ከሰው ሐቁላ ከባድ ሀቅ ያለባት የባሏ ነው አሁን ላይ ያ ነገር ማለት በጣም እየወረደ ቢሄድም የተወሰነ ቦታ ላይ ብቻ የምናየው ነገር ቢሆንም ሐቂቃው እንዴት ነው ከባድ ሀቅ ያለብን የባሎቻችን ሀቅ ነው ማለት እና ለባል ሀያ ሲባል ከሌላውም ተለይቶ የሚገባው እንደዚሁም ደግሞ ሁልጊዜም አብሮ ከመኖር የተነሳኮ እንትን ይመጣል አይደለ እንደና መናናቂ ይመጣል ሁሉ አብሮ ከመኖር የተነሳ እና በጣም ነፍስያንም የሚፈታተን ነገር ይሆናል ማለት ነው ሀያ ስንል ከባልጋ ብዙ ምንገናኝበት ነገሮች ላይ ብዙ መዓመላ ላይ ሀያ የተሞላበት መሆን አለበት ነው ለምሳሌነት ያህል ብናነሳ በምንነጋገርበት ጊዜ ራሱ ድምጽ
ከፋ ለማድረግ ዛሬ ዛሬ ላይ እኮ ስንነጋገር ከሱ ኩል ካልጮህን ያስረዳን አይመስልንም አይደል እንዴ? የተረዳንም አይመስልንም። ሁላችንም ሐላችን ሱብሃንአላህ እንደዛ ሆኗል። ግን ቢሆንም ስንነጋገር ራሱ ድምጻችንን ዝቅ አድርገን መነጋገር እንደዚሁም ደግሞ በመናወራበት ሰዓት ማውራት ስንል በብዙ ነገር ወሬ ሊነሳ ይችላል። እሱ ተናዶ ሊሆን ይችላል ወይ ደግሞ እኛ ተናደን ሊሆን ይችላል። በጣም ነፍስያችን የሚፈታተን ነገር ነው። ዋጣ አርገ ነው ሀያ በተሞላበት በአደብ መነጋገር። አደብ ስንል ግዜ በጣም ስንነጋገር ሁላችሁም እንግዲህ ታውቃላችሁ ብያስባለሁ። አለ በጣም ከስራት የወጣ ሁኔታ ነው የምንገባበት ሁኔታ። በጣም ከስራት ሳይሆን ከስነ ምግባር ራሱ በጣም የወጣ ነገር ነው የምናደርገው ማለት ነው። እና ሁሉ ጊዜ ስንነጋገር በሆነ ነገር ግጭት ከተፈጠረ ቀስ ብለን አብርደን አይደለም እናስረዳው። እንዲያውም በባሰ ሁኔታ ነው አይደል እንዴ? እኛም ድምጻችን እንዲሰማ እንንጫጫው ማለት ነው። ይሄ በጣም አግባብነት የሌለው ነገር ነው። እንደዚሁም ደግሞ በጣም ከሚያስፈልግበት ቦታዎች ውስጥ ይሄ አንዱ ይሆናል፣ የሚፈተነን ነገር ይሆንብናል ማለት ነው። እንደዚሁም ደግሞ የሆነ ነገር የሚያስከፋ ነገር በሚያጋጥመን ሰዓት ያው ትዳር ነው ይፈጠራል አይደለ ብዙ ነገር። የሚያስከፋ ነገር ሲፈጠር ምን አይነት ነገር ይኖራል? ከድሮ ጀምረን ብሶታችንም ማለት የተበደልነውም ካለ ከሀ ጀምረን ምንቆጥረው ነገር አለ። አዎ አላ እንግዲህ ለሴቶች የሰጣቸው ተፈጥሮ እናመጣዋለን። ከድሮ ከጅማሬው ጀምሮ ያን እንዲህ እያልን እንደረድራለን አይደለም። ሀዲስም ጠቅሶታል እኮ። አዎ ሴቶች ብዙ ጊዜ እኛ ችግራችን እንትን ነው፣ ያደረጉልንን ነገር እንረሳለን። በተለይ ስንቆጣ እንረሳና ምን አርገልኝ ታቃለህ የሚልም ማለት ድምሰሳ በይው እንላለን። ጭራሽ እንዴ ምን አርገልኝ ታቃለህ ገሌ ቤት ብለን እንዲያውም ማወዳደርም እንጀምራለን። በጣም የሰው ኑሮ ከራሳችን ጋር ማወዳደር እንጀምራለን። እገሊት እንዲሆና ለኔ እንዲህ አልተደረገልኝም እንላለን። የግጭት መንስኤም በብዛት የዚህ አይነት ነገር ነው። እና ይሄ በጣም ሀያ ማጣት ነው። ተደረገልን ውለታ ረስቶ እንዳልሆነ አድርጎ ማውራት ብቻ ሳይሆን ሀታ የምንናገርበት ሁኔታ ምንም እንዳልተደረገልን ብቻ ሳይሆን ደግሞ አንድ ነገር ከተፈጠረ ከተረሳ እንደገና የቆየ ቁስል እያነሱ ደግሞ ከኋላ ጀምረን መነጋገሩም ይህም በጣም የጎደለው ነገር ነው ማለት ነው። አዎ በብዛት እንደዛ እኮ ነው አይደል እንዴ? ይቅር የተባባልሽውን ነገር ነው በዛ ሰዓት የምናነሳው። ደስተኛው መጥቶኝ እንጂ ትዳር ሊያናጋ የሚችል ነገር ነው ከተደጋገመ። አዎ ያን በዛ ሰዓት ራሳችንን ተቆጣጥረን ዋጥ አርገናት ብናልፋት ግን ይቀየራል ማለት ነው። ሁሉም ነገር ይቀየራል። እንደዚሁም ደግሞ ቤት ውስጥ ልጆቻችን አሉ። ሁልጊዜ ከስራችን ከምንናገረው ይልቅ የምናደርገውን ነገር ነው አይደል እንዴ ትምህርት የሚወስዱበት። ህፃናት ልጆች ሊኖሩ ይችላሉ፣ ከፍ ያሉም ልጆች፣ ለአቅመ አዳም የደረሰ ለትዳር የደረሰ ልጅም ሊኖረን ይችላል። እነሱ ፊት ሁልጊዜ ከባለቤትሽ ጋር ስትነጋገሪ ያለንን መዋመላ በጣም ትምህርት ይቀስሙበታል። ሀታ ለወደፊት ኑሮያቸው ትምህርት የሚወስዱበት ነገር ነው ማለት ነው። እዛ ቦታ ላይም በሀያ አደብ በተሞላበት ሁኔታ ስንነጋገር እያዩን ቢያድጉ እነሱ እንግዲህ ምን አይነት ማህበረሰብ እንደሚፈጠር አስቡት። በጣም ስርዓት ያለው ማህበረሰብ ነው የሚፈጠረው ማለት ነው። ዛሬ ላይ እኮ ሁሉም ቤቱ ላይ ሄዶ እንደፈለገ የሚሆነው ምናልባት ከእናቷ ያየችው ነገር ከአባቱ ያየው ነገር ሊሆን ይችላል። እና ቤት ውስጥ ልጆቻችን ባሉበት ሁኔታ ራሱ አንዳንዴ አሁን ለምሳሌ ተናደን መናገር ልንፈልግ እንችላለን። ልጅ ካለ ግን ራስን ያዝ ማድረግ ቀስ ተብሎ ወይ እስኪተኙ ተጠብቆ ትነጋገሪያለሽ፣ ንዴታችንን አብርደን መነጋገር እንችላለን። ልጅ ላይ ሁሉ ነገር እንደፈለግ ነው ስንነጋገር፣ እነሱም ከስራችን ምንድን ነው የሚማሩት? ይሄ ሀያ አጥ ሆነው ነው የሚያድጉብን ማለት ነው። ስለዚህ በተለይ በተለይ ልጆች ይኑሩ፣ በማንኛውም እድሜ ክልል ይኑር። አንዳንዴ ከፍ ያለ ልጅ ሲኖረን ጭራሽ ሳይዳ የምናስይዘው ነገር አለ አይደል? እናት ወደ ራሷ ወገን፣ አባት ለራሱ የሚያስወግነው ነገር አለ። ያ ለነሱ ማንነታቸውን የሚያበላሽ ነገር ነው። መሆን ያለበት እንዴት ነው? አደብ ባለው ሁኔታ፣ ሀያ ባለው ሁኔታ። እውነት ፊት ልታረግ ትችላለች፣ ሊሰማት ይችላል። ግን ያን ነገር ዋጥ አርጋው ልጆች ፊት ጥሩ ነገር አሳይታ
ወይም መናገርም ካለባት አደባለሁ 20 በተሞላበት ሁኔታ ተናግራ ማሳለፍ። እንደዚሁም ደግሞ ከሰው ጋር በብዙ አጋጣሚዎች እንገናኛለን። እንግዳ ሊመጣብን ይችላል ወይ ያን እንግዳ ሆነን ልንሄድ እንችላለን። በዚህ አይነት ሁኔታ በመንሆንበት ሰዓት ክብር ማሳየት ማለት አንዳንዴ ደነግጣለሁ እኛ ራሳችን ሀታ ባለቤትሽ እንደጅስቶኝ የምታናገሪበት ሁኔታ ሰው በጣም ይገምትሻል አይደል እንዴ? ያን ነው የኖርሽ የሚመስለው ቤትሽም ሆነሽ አሁን እንዴ እንዲና እንደምታረጋው ምናምን የዛ አይነት ነገር ሰውም ይገነዘባል። ስለዚህ በተለይ ደጅ ሲሆን ደግሞ አንቺም ይስማሻል እሱም ይስማል ሰው ፊት እንዲያለችኝ ሰው ፊት አዋረደችኝ የሚል ነገር እንዳይመጣ ማለት ነው። በተለይ ሰው ባለበት ጊዜ እንግዳ ይምጣብንኛ እንግዳ ሆነን እንሂድ ወይም ወጥተንም ቢሆን ማለት ነው በጣም ሀያ በተሞላበት መንገድ መዋመላቸውን ማረግ አለባቸው ነው። ስታናግረውም ይሁን በሚያደርጉት በሌላም ነገር ቢሆን ሀያ በተሞላበት መንገድ አደብ በተሞላበት ባህልም እኮ አንዳንዴ በጣም ጥሩ ባህሎች አሉ ስርዓት የተሞላበት አይደል እንዴ? እዚህ ጋር ኡሙ መርያም ይሄ እንዴት ነው አሁን ያነሳሹ ነጥብ ላይ ባልና ሚስት ጮቶ ካልተጨቃጨቀ ማለት ባል ሚስትን ያላትን ፓወር ለማሳየት ይመስለኛል ማለት ባሉ አያችሁት እንዴት እንደሚፈራው እንዴት እንደምትናገረው ምናምን አይነት ጓደኞች በዙሪያሽ ያሉት ሰዎች ጥሩም እንዳለ ሆኖ በጣም መጥፎ ጓደኞችም አሉ አንቺን ወደ መጥፎ ሁኔታ ውስጥ የሚከቱሽ ማለት ነውና ባሏን በሰው ፊት ካልተናገረች ካልተቆጣችሁ ካላሳነሰችሁ ሆነ አለ አይደለ የተከበረች ምናምን አይነት የተከበረች የማይመስላችሁ አይነት ሴቶች አሉ እዚህ ላይ ማለት ነውና ባሏን በሰው ፊት ዝቅ ማሳነስ የሆነ መቆጣት ምናምን አይነት ነገር ለሷ እንደ ክብር የሚታያቸው ሴቶች ብዙ ናቸው። ያው ይሄ እኮ መጀመሪያ ከሰራ ነው ፕሮግራማችን ጋር ሴቶች መብት ከሚለው ተነስተን ነው የዚህ አይነት አቋም ላይ ልትደርስ የቻለችው እንጂ አስሉ እንደ ተባለው ነው ማለት በተቻለሽ መጠን አክብሪ ነው። ለምን መጨረሻ ላይ የምታገኘው ነገር ይበልጣል አኺራ ላይ የምታገኘው በጣም ትልቅ የሆነ ደረጃ ስለሆነ ማለት ነው። የጀነት ከሁረል አይኖች እኮ ወንጀል ሰርተው ከማያውቁት ጀነት ላይም በጣም በላጭ የዱንያው አናት አይደል እንዴ? በጣም ብዙ ነገር ተጋፍታ ስንት ነገር አልፋ ስለምትመጣ ነው። እቺቺ ጋር ራሳችንን መያዝ መቻል አለብን። ጥሩ መካሪ ተብሎ የዚህ አይነት ምክር የሚመክርሽ ካለ ይሄ ጣላተሽ ነው። በቃ አውቀሽ መራቅ ያለብሽ ሰው ነው የሚሆነው ማለት ነው። እንዳልሽው ደግሞ አሁን ላይ የመጣ ነገር አለ። ፊት አትስጪው አታጎብድጅለት በኋላ ትረጋጫለሽ ምናምን የሚባሉ ነገራቶች አሉ። ይሄ እንግዲህ ሌላ ፕሮግራም ያስፈልጋል። ይሄ ራሱን ያቻለ ሌላ ፕሮግራም ያስፈልጋል። አው ሰፊ በጣም ሰፊ ነገር ነው። ቀስ ይያለ ነው ማህበረሰቡ ተበለሻሽቶ ነው እዚህ ደረጃ ላይ ሊደርስ የቻለው ማለት ነው። ከአንቱ መጥቶ እኮ ነው እዚህ እንዳሰሚው አተስለምጁ ድረስ ይደረስ ነው እንጂማ አንቱ አንደበኝ ይባል አደቡ ባልኮ አንታ ይባልም ነበር አይደል እንዴ? እኔ አያቶች ያሉ አንቱ ሚሉ ማለት ነውና ለምን ትሏቸዋላችሁ? እኩያቸው አይደላችሁ? እኩያው ታደሉ እንዴላቸው ነበር ልጅ ሆኜ ማለት ነው። ከክብር የተነሳ ነው አንቱ ይባባሉት ማለት በስማቸው ሁላ አይጠራሩም አይደል እንዴ? ሆኑ ደሞ ጭራሽ አው እና በዛ ጊዜ ፍቅሩም ምንም በጣም ደስ የሚል ክብር ልጅም በስርዓት የሚያድግበት ጊዜ ነበር። አሁን ላይ ነው አው ፊት አትስጪው አታስለምጂው ታወቅን አይነት አውቁሽ ናኩሽ የሚባል ተረት አለ አይደል? አው ታወቂ መናናቂ ይመጣል። እና ይሁን ከምንድነው በፊት ላይ እናት አባቶቻችን ሲጋቡ አይተን ከሆነ ተጠናንተው ምናምን አይደለም ይሄን ታወቅ ምናምን የሚባል ነገር የለም። ቀጥታችን ከተፈለገች ቤተሰብ ጋር ሄዶ ነው የሚጠየቀው። እና ያው ትዳር መሰርታሉ ይኖራሉ። ለባሎቻቸው የነበራቸው ሀያ ግን ያው ሙመሪያም ከተቀሰ እንደውም ሙመሪያም በጣም ወሰን በጣም ከባድ ነው። አሁን ላይ ስቲል ይሄ ነገር ወደ ክፍለ ሀገር አካባቢ ላይ አለ። እስከ መጨረሻው እኮ እስኪ ሞቱ ድረስ ነው እንዴ ተከባብረው እንዳማረባቸው የሚያልፉት። በጣም ፍቅርም የሚመነጨው ከመከባበር ነው ከምንም በፊት ማለት ነው። ክብሩ ሲኖር ነው ውዴታው የሚመጣው መተሳሰቡ የሚመጣው ያኔ ነው። እና ካየን አሁን አንዳንድ ነገሮች ላይም ሸሪዓ ያወረዳቸው ነገሮች አሉ። የባለን ፈቃድ የሚጠይቁ ባለ ትዳር የሆነች ሴት ተነስተ ባሻት ሰዓት እንደፈለገች መሆን አትችልም። የባል ፈቃድ የሚያስጠይቃት ነገሮች አሉ። አሁን በዚህ አይነት ሁኔታ ላይ ሆና ራሱ ሀያ ነው የሱን ፈቃድ መጠየቋ። አንዳንዴ በሌለበት ቦታ ሊሆን ይችላል
ነገሩን ማረክ ትችላለች ይሆናል። አሁን ለምሳሌ ከቤት ስትወጣ ታስፈቅድ ተብሏል አይደል እንዴ? ታስፈቅድ የተባለበት በጣም ሰፊ የሆነ ህክማ አለው፣ የራሱ ህክማ። የእውነት ያስፈቅደሽ የምትሄድ ከሆነ እኮ ግጭት ይመጣል እንዴ? አይመጣም። በኋላ ጠቡ፣ ጭቅጭቁ፣ የት ነበርሽ፣ እዛ ሄድሽ፣ እዚህ መጣሽ የሚመጣው እችን ቀላል ነገር ባለማድረግ የተነሳ ነው። እና ካየን ስትወጣ ታስፈቅድ ተብሏል፣ ይሄ ሸሪዓ ነው። አሁን ላይ ግን ሴቱ በጣም ሀያ ከማጣቱ የተነሳ የሚያስፈቅድ እንደው የመጨረሻ ደረጃ ፋራ አይደለ እንዴ ተደርጎ ነው ቆጠረ። ረጁ ምን አገባ ሁኔታ ምሽተሽ ነው ምን አገባ በቃ በዛም እሱም አለ። ግን ደግሞ ሀታ ማህበረሰቡ እንዴት ነው የሚያይሽ? የመጨረሻ ሞኝ ሰገጤ አድርጎ ነው የሚያይሽ። ሊሄድ ነው እያለች የምታስፈቅድ ሚስት እንዴ ምንድን ነው ህፃን ነሽ እንዴ? ሀታ እንዳልሽ ጓደኛም ቤተሰቧም ቢሆን እያንዳንዱ ነገር ለምንድን ነው የምትከነፍሽው? እንዲማ ፊት አታሳዩ፣ በኋላ መውጫ ነው የሚከለክልሽ። እንዲህ ነው ስንገናኝ ራሱ አይደለ እንደ የምንባባለው። ይሄ በጣም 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 ከመስመር እየዘለልን እየወጣን ስለሆነ ነው እንጂማ አደቡ ሀያኡ ግጭትንም ብዬሻለሁ እንደ እንዲከላከል ሌላ ሌላ ትልቅ ነገር እኮ አይመጣም። በዚሁ ከቋጨ ነው ተናግረሽ ከሄድሽ ይሄ ሀያ የተሞላበት አደብ ያለው አካሄድ ነው ማለት ነው። ሌላው ሀያ ስንል ጊዜ አሁን ቤትሽ ላይ እንግዳ ይመጣል፣ የባልሽ ጓደኞች ሊመጡ ይችላሉ። በሚመጡበት ሰዓት እነሱ አጅነቢይ፣ ማንም ሰው ቤትሽ ላይ እንግድነት ሊመጣብሽ ይችላል። ከነሱ ጋር ስንነጋገር ያለን ኮሚኒኬሽን በጣም አደብ የተሞላበት ሀያ የተሞላበት መሆን አለበት። አሁን ላይ ነው እኮ አይደል እንዲህ በጣም ራሱ ተቀላቅለን ቁጭ ብለን ከባልሽ ጓደኞች ጋር ቁጭ ብለሽ ካልሳቅሽ ደስ አይልሽም። ወይም ያንቺ ጓደኞች ሲመጡ እሱ ቁጭ ብሎ ካላወራን ቡና ካልጠጣን ደስ አይለንም። በፊት እንደዛ ነገር አልነበረም። ሴት ሲመጣ ከሴት ጋር ይቀመጣል፣ ወንድ ሲመጣ ከወንድ ጋር ነው የሚቀመጠው። እና ይሄ ሀያ ከማጣታችን የተነሳ በአደብ ብናረገው ችግር የለውም ማለት በኸይር ነገር ተገናኝተሽ ብትለያይ ችግር የለውም በአደብ ከሆነ እና ያው ስናየው ሴት ልጅ ከምንም በላይ የባሏ ሀቅ ላይ መጠንከር አለባት። ባሏ እኮ አክብሯት ስራውን እየወደደላት ያለችውን ያለውን እየታዘዘችው ከሞተ በእሷ ደስተኛ ሆኖ ከሞተ እኮ የጀነት ናት ተብሏል አይደለ እንዴ? ስለዚህ ጀነትን የሚያህል ነገር የምታገኝበት ነገር ነው። ቀላል ነገር አይሆንም፣ እርግጥ ነው ቀላል ነገር አይሆንም። በጣም ነፍስያችንን መፈታተን ይኖርብናል። ግን ደግሞ መጨረሻው ባልሽን ብቻ ጣዓ በማድረግሽ ለሱ ታዘሽ በክብር በመነጋገርሽና በክብር የተሞላ መዋመላ በማድረግሽ ጀነት የምታገኝ ከሆነ ይሄ ትልቅ ትልቅ ስጦታ ትልቅ ዋንጫ ነው አይደለ እንደ ጀነትን ማግኘት። ስለዚህ ሀያ ስንል በተለይ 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 ሴቶች ጋር እየጠፋ እየሞተ የመጣው ከባል ጋር ያለ ነገር። እናት አባት ሲባል ትንሽም ቢሆን የሆነ ነገር እኮ ውስጣችን ላይ አለብሽ፣ እርስት ትርግፍ አታረጊውም። ባል የሚለው ነገር ግን በጣም እየተተወ በጣም እንዳልሽው ጊዜውም ጓደኛውም ሁሉም ነገር ይህን ነገር እያጠፋው ስለሆነ በተለይ እዚህ ቦታ ላይ መለስ ብለን ራሳችንን ብናይ ኩያማቾችም እንዳለች ነው። ወላጅ ሲባል ያው እናትም አባትም ስለሆን ትንሽ አያታ ከባል ጋር ምናልባት ኩያማቾች ትሆኛለሽ ወይ ምናምን እንደዚህ አይነት ነገር ነው። አሁን የጠቀሻቸው ነገሮች እንዳለው ነው። ከዚህ የከፋው ደግሞ የሆነ እንዴት ነው አስፋልት ዳር ለወጡ እስከ መደባደብ ያው ሴቷም እኮ እኩል እጅ ለእጅ ትያያዝ የለ እንዴ? ማለት መሆን ያለበት ነገር አይደለም ብለናል እኮ። ከቤተሰብ ጋር ራሱ ሲነጋገር ልጅ ባለበት ሁኔታ ላይ እንኳን ሀያ የተሞላባት ንግግር ከተነጋገሩ ይህን ሁላ የሚያመጣው ነገር የለም። ከዛ ብሶ ተርፎ አስፋልት ላይ መውጣት ማለት ይሄ በጣም ማለት ነው። ጎረቤትስ እንዳይሰማ መጨነቅ አልነበረባትም አልነበረበትም? እንኳን አስፋልት ሁለቱም እንኳን አደባባይ መውጣት አይደለም ያው አንዱ ካላበረደ ስለማይሆን እንግዲህ ፕሮግራማችን ሴቶች ላይ ነው። እኛም ሴቶች ላይ እናተኩር እንጂ የሁለቱም ኃላፊነት ነው። ያም ሆኖ ግን ሴቷ በበለጠ ሁኔታ ለልጆቿ ለጎረቤቶቿ ብትጨነቅ የተሻለ ነው። ያው ዞሮ ዞሮ እሷንም ትዳሯንም የሚጎዳ ነገር ስለሆነ ማለት ነው። ዛሬ ላይ ያንቺን ትዳር ያንቺን ጭቅጭቅ የሚሰማ ሰው ነው አይደል ሊያፋታሽላ የሚችለው። ከዛ እየተነሳ ነው አሁን እንደ ድሮ አስታራቂ የለ ያጣል ያፋታል። በቃ ምንድን ነው ተፋቷ ነው።
እንዴት ነው መፋታት ራሱ ይቀለለበት ጊዜ ነው። ተጋቡ ሳሰሚ ተፋቱ ይባላል። ይሄ አሁን እሷም እንዳለችው ነው መመሪያም ትንንሽ ብለን የምናስባቸው ሀያዎች ተጠራቅመው ነው ትዳርን ቋሚ አድርጎ ቀጥ አድርጎ ሊይዘው የሚችለው ነው። እሱ ላይ ማተኮር ነው። ክብራትና ክብራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት ፕሮግራማችንን ነው። ዛሬ መወያያ ርዕሰ ጉዳይ አድርገን እየተነጋገርንበት ያለ ነው ስለ ሀያ እና ተያያዥ ጉዳዮችን ይሆናል። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክብራት እና ክብራን ተመልካቾቻችን ከረፍት በፊት ስንነጋገር የነበረው ስለ ሀያ ምንነት እና እንዲሁም ሀያ በምን በምን ቦታ ላይ ተወዳጅ ይሆንልናል፣ እንደዚሁም ደግሞ ከቤተሰብ ለእናትና ለአባት መደረግ ያለበት ሀያ፣ ለባል መደረግ ያለበት ሀያዎች ምን ምንድን ናቸው የሚሉት ርዕሰ ጉዳዮች አንስተን የተነጋገርንበት ቆይተናል። አሁን ላይ ደግሞ እስኪ ኡሙ አህመድ ወደ አንቺ ልምጣ እና ከማህበረሰቡ ጋር ያለን ሀያ ምን መምሰል አለበት የሚለውን እናንሳ። ከማህበረሰቡ ጋር ብለን ስንጀምር ከጎረቤት እንጀምርና ከጎረቤት ጋር ያለ ማዕመላ ወይም ግንኙነት ምን አይነት መምሰል አለበት የሚለውን ስናይ ከንግግር ይጀምራል። ንግግራችን ሀያ የተሞላበት ትህትና የተሞላበት ቢሆን ምላሹን እናገኛለን። መከባበር ይኖራል። ዲናችንንም ለማስፋፋትም ሙስሊሙም ከሆነ ለማስተማር ለማንኛውም ነገር መከባበር ጥሩ ነውና ያንን መከባበር የምናመጣው ከምንድን ነው? ከሀያ ነው። ሀያ ስንል ያው በትህትና ከመናገር ማለት ነው። ሌላው ብዙ ጊዜ የሚከሰት ነገር አለ። ይሄ ቲቪ ማጮ፣ መንዙማ የሚሆን ሌሎች ነገሮች፣ በጣም ድምጻቸውን ከፍ ማድረግ ጎረቤቶቻችንን አዛ እንደሚያደርግ ካወቅን ባናደርገው የተሻለ ነው። ምክንያቱም እኛ ብንሆንስ ብሎ ማሰብ ለእያንዳንዱ ነገር። ያ ሰው ምናልባት እያጠና ሊሆን ይችላል፣ ወይ አእምሮ የተረበሸ ሊሆን ይችላል፣ ወይ የሆነ መተኛት የፈለገ ሰው የታመመ ሰው ሊሆን ይችላል። እና እነዛን ነገራቶች ከአእምሯችን አስገብተን አስበን ብናደርገው የተሻለ ነው ማለት ነው። ሌላ ጎረቤቶቻችን ጋር ቅርርብ ሲኖረን የምናየው ነገር ይኖራል እና ያንን ነገሮች መሰተር፣ አይ በመሰተር የምንለው ማለት ነው። ይሄም ሀያ ከማድረግ ጋር የተያያዘ ነው ማለት ነው። የእነሱን አይብ የምናወጣ ከሆነ የኛም አይብ ይወጣል። ግን ምንድነው የሰው አሁን ለምሳሌ አንድ ሰው መጥቶ የጎረቤቱን አይብ የሚነግረን ከሆነ የእኛን የማይነግርበት ምክንያት የለምና ሁሉም ሰው ሊርቀው ነው ማለት ነው። ግን የሙስሊም አደብ ሊሆን የሚገባውና ሀያው ምን ደረጃ መድረስ አለበት ቢችል እንደውም አለማየት፣ የዛን ሰው አይብ ላለማየት መሞከር። አንዳንድ ሰው እኮ አጩልቆም ላይ ይችላል ገና የተዘጋ በር ላይ ማለት ነው። ግን እዛ ደረጃ ከመድረሱ ይልቅ እንደው ፊት ለፊት ያጋጠመውን ያየውን እንኳን ለመሰተር ቢሞክር የተሻለ ነው፣ ሀያ የምንለው ጋር ይሆናል ማለት ነው። ሌላው አዛ የሚሆኑበትን ነገራቶች ሁሉ መተው። ለምሳሌ አሁን ቆሻሻ መጣል ሊሆን ይችላል። ቤት አጽድተን ወደ እሷ ከሆነ ማጸዳው ምኑን አጸዳሁት? ግን የብዙ ሰዎች ድርጊት ነገር ነው። ሀያ የምንለው ግን እንደው ከቻልን ለምሳሌ እዛ ቤት ያለችው ሴት በእድሜ ከፍ ያለች ልትሆን ትችላለች። እንደው በሯንስ ባጸዳ አይደለም ይሄን ቆሻሻ አውጥቼ እሷ ላይ ከምጥል ቀርቶ ማለት ነው። አንዳንዴ ደግሞ ይሄ ውሃ እንዲሄድ የምንዘረጋቸው መስመሮች ይኖራሉ። ቆሻሻ ውሃ ከኔ ወጣ እንጂ ምን አገባኝ አይነት ነገር ወደ ጎረቤት እንዲለቀቅ ማድረግ የመሳሰሉት አሉ። እነሱ ነገራቶችን ብንጠነቀቅ
ከእንደገና ደግሞ ለምሳሌ ቤቱ ከፍታ ቦታ ላይ ያለ ሆኖ ጎረቤቶቻችን ዝቅ ያለ ቦታ ከሆነ ይታያል አይደል ልታች? አዎ። ደግሞ አሁን ምን እየሰሩ ነው አይነት ነገርን አጨልቆ ማየት ወድታችም ይሆን ወይ እንደ ቀደም እንዳልነው በመስኮት በመናም ሊሆን ይችላል። እነዚህ ነገራቶችን መጠንቀቅ ለኛም ክብር ነው ሀያም ነው እና ከጎረቤት ጋር ያለን ማዕመላ እንደዚህ ቢሆን የተሻለ ነው። ሌላ እኛ እንግዲህ እንደ ሙስሊምነታችን መስጂድ እንሄዳለን። መስጂድ ጋር ካሉ ሰዎች ጋር እናደርገው ሀያ አለ። ሐዲስም ቁርአንም የጠቀሰው ነገር አለ። እንግዲህ ሰፍ ከተቀመጠ በኋላ አረጋግጦ ማለፉ ምናምን እነዚህ ነገራቶችን መጠንቀቅ እዛ ላለው ሰው ሀያ ማድረግ። ሲቀጥል ደግሞ መሻይኮቻችን አነሰን በዛም የዲኑን ዕውቀት ሊያስተምሩን የተቀመጡ ስለሆኑ ድረስ ወይም ደግሞ ከኛ በላይ የሚያውቁ ስለሆኑ ድረስ መሻይኮቻችን ናቸው የሚሰጣቸውን ክብር ሁሉ መስጠት ይኖርብናል። እንደውም አንዳንድ ዓሊሞች ምን ይላሉ ልክ እንደሚታጠብ ጀናዛ መሆን ማለት የሚታጠብ ጀናዛ አሁን ምን ያስቸግራል? ሲገለበጥ ወደ ቀኝ ወደ ግራ የሚያገላብጡት አይነት ነው አይደል? ያም ሰው እንዴት ነው ለመሻይኮቹ መሆን ያለበት? ልክ እንደዛው ነው። ለእያንዳንዱ ነገር መታዘዝ በኃጢያት እስካል መራው ድረስ ይሁንታን በቃ መቀበል ማለት ነው። ለዛ ለሸይኹ ማለት ነው ሲያናግረው ልክ እንደ ወላጆቹ ቀድም እንዳልነው ዝቅ ባለ ድምጽ ቢያናግረውና ልክ ንጉስ ፊት እንዳለ ቢያናግረው ምክንያቱም የያዘው ዒልም አላህ ዘንድ ምን ያህል ደረጃ እንዳለው አይታወቅም። ሰውየውም እንግዲህ በተማረው የሚሰራ ከሆነ አላህ ዘንድ ያለውን ደረጃ እናቃለን እንዴ? አናቀም ሰውን አይተን አናቀምና ለዛ ለዒልሙ ክብር ስንል ሀያ ማድረግ አለብን። ድምጻችንን ከፍ ማድረግ የለብንም የሚለውን ሁሉ መቀበልና መታዘዝ ይኖርብናል ማለት ነው። እና ሌላ ለመሻይኾች መስጠት ካለብን ክብር አንጻር ወይም ማድረግ ካለብን ነገሮች አንዱ አይባቸውን መሰጠር። ልክ አሁን የቤታችን አይብ እንዲወጣ አንፈልግም አይደል? ከሌሎች ጋር እኮ የሌሎችን አይብ እናወራለን እንጂ ቤታችንን አናወራ። የመሻይኾችን ደግሞ አውራቸውን መሰተርም አለመከታተል። ለምሳሌ አሁን ሰው ናቸው ቤታቸው ውስጥም ሄደን የምናየው ነገር ሊኖር ይችላል፣ ወይ ደግሞ በሚያስተምሩበት ሰዓት የምናየው ነገር ሊኖር ይችላል፣ የለበሱት ሊሆን ይችላል፣ ብዙ ነገር አለ። እነዛን አይቦች መከታተል የለብንም። ለእውቀቱም ክብር ስንል እውቀቱን ለያዙት አሊሞችም ክብር ስንል ማለት ነው። እኛም ጊዜ ጋር ቅድም ጎረቤት ሀያ ላይ ወይም አህመድ እንዳነሳቸው አንድ አባቴ ሁሌ የሚነግሩን ታሪክ ትዝ አለኝ። ምንድን ነው ድሮ ያደጉበት ቤት አንድ ግቢ ሰባት ቤተሰብ ነው ያለው፣ ወይም ሰባት የተለያዩ ቤቶች ማለት ነው። እና በጣም ጉርብትና ስለሽ በጣም ሀቅ ስለሚጠባበቁ ፍቅሩም ስላላቸው አንዷ ቤቷን አስደዋ ስጨርስ ማለት ነው ሁለተኛ ቤት ገብታ ትጠርጋለች። አሁን ፉክክል ምናምርት ነገር አልነበረም። እንዲሁ ምንድነው ለምሳሌ አሁን አንቺ ያንቺ ምግብ ካለቀ ማለት ነው ምንም አይመስላቸውም። እዛ ቤት ራሱ ሄደ እኛ ጋር ብሎ ነው የሚባለው። ማን በቃ እንደ አንድ ቤተሰብ እንደ አንድ ልጅና አባት ሆኖ ነው የሚኖሩት የነበረው ማለት ነው። እኛም የድሮን እያስታወስ ትንሽ እንኳን ቢሆን ራሳችንን ብንሻሻል የሀቅንም ቢሆን ሀያውንም ቢሆን ፍቅሩንም ቢሆን ብንጨምር የተሻለ ነው ብዬ አስባለሁ። እንደ ጠይሽ ነው ከቅርብ ጊዜያት ወዲህ እንደውም እኔ የሆነ ነገር ጆሮ ገብቶ በጣም ደስ ብሎኛል። በፊት ላይ የሆነ ሙስሊም ሲባል ሀቀኛ ምናምን ሙስሊም ዋሽ ምናምን ነገር ተብሎ ነው የሚታሰበው። ምን ያ ነገር ያስት በትንሹም ቢሆን አለ እየጠፋ ነው። አሁን እናንተ እኮ ተበላሽቷቸዋል ምናምን አይነት ነገር ነው የሚሉት። ግን አሁን ላይ ካፊሮች ምን ይላሉ? ሙስሊሞች እኮ ለጉርብትና አይመቻሉ፣ ለጎረቤታቸው በጣም ሟቾች ናቸው፣ ጥሩዎች ናቸው። ይህ በጣም ጥሩ የሆነ መገለጫ ነው መሆንም ያለበት። እንዴት ብዬ ማለት እንዴት ማንቸዋል በአንቺ ምክንያት እስላም ተብሎ ሙስሊሞች ወይም ተብሎ ሲነገር እንዴት ነው ደስ ሊልሽ የሚገባው? አንቺ ለጎረቤትሽ ጥሩ ምክንያት ማንኛውም ሰው አሁን እኛ ብቻ ሳይሆን ማንኛውም ሰው ለጎረቤትም ሳይሆን እየተረሳ ያለ እኔ ጥሩ ነገር ሳደርግ ከኋላ ዲን እንዳለ እየረሳ ነው። መጥፎ ነገር ሳደርግ እንደዛ ሁሉ ነው። ካፊሮቹን ከቀይታ ፍት ለሙስሊሞች ለጉርብት እና ይመቻሉ ሙስሊም ጎረቤት በሰጠኝ ምናምን አይነት ነገር የማለት ነገር አለ። እንግዲህ ምንድነው ያው ለጉርብትና ካለን ሪስፔክት አንጻር ሸሪያውን ከሰጠው ሀቃቸው አንጻር ከመጠበቅ አንጻር ነው እና ይሄ ሊበረታታም ሊዳብር የሚገባው እሴታችን ነው። እስቲ ሁሉስ ነገር አንቺ ልምጣና እስቲ ሴት ልጅ ከምክንያት ውጪ ከቤት አለ ምክንያት ከቤት አለ መውጣት የሚለውን አንሳ።
ሙስመያ ዳንቺ ልምጣና ማለት ነው እስቲ ሀያችንን ለማዳበር ምን ምን ነገሮችን አድርግ የሚሉትን አንሳ። ሀያን ለማዳበር ወደ ሴቶች ብንመጣ ያው ብዙ ነገሮች ይኖራል፣ ግን ከዋናዎቹ ውስጥ አንዱ ካለ ምክንያት ከቤት አለመውጣት የሚለውን ነገር ነው። እንዴት ከተባለ ብዙ እዚህ ጋር ግር ሊለው ይችላል። ለምን አሁን አኗኗር የኛ አኗኗር ዘይቤ እንደሱ አይነት ስላልሆነ ማለት ነው። ለምን ቤት መቀመጥ ሲባል የሆነ ራስን ማጨናነቅ አይነት ነገር ወይንም ምንድነው ኑሮን በትክክል የማይኖር ሰው አድርጎ ነው የሚታየው። እና ለምንድነው ከቤት አለመውጣት የተባለው? አለመውጣት ሲባል ያለ ምክንያት ማለት ነው። ሸሪዓዊ ምክንያት ለምሳሌ ሁን ለአኺራ የሚጠቅማት ነገር ዲን ለመማር ወይ ለማስተማር ወይንም ምንድነው ጎረቤት ለመጠየቅ የታመመ ሰው ለመጠየቅ ወይንም ግዴታ ሆኖባት ያው የቤቷን ነፈቃ ማገዝ ያለባት እንደሆነ ለስራ የምትወጣ ከሆነ እነዚህ በቂ ምክንያቶች ናቸው። ግን ያለ ምክንያት ዛሬ እስቲ የት ሊሂድ ተብሎ ተፈልጎ ከዛ በኋላ ከጓደኛ ጋር ቀጠሮ ተይዞ ካፌ ተገብቶ ምናምን ያለ ምክንያት ማለት ነው። እንደዚህ አይነት ነገሮችን በምናዘወትርበት ሰዓት ምንድነው አላስፈላጊ ግንኙነቶች ይፈጠራሉ። አሁን ለምን ብዙ ጊዜ ውጭ ስትወጪ ራስሽን ከሰው ጋር ማነጻጸር ትጀምሪያለሽ። ከዛ በኋላ እኔ እንደሷ በደንብ ሀሪፍ መልበስ አለብኝ ትያለሽ። ከዛ በኋላ አሁንም ከወንድ ጋር ያለሽን ግንኙነት ምን ይሆን ይመጣል፣ እየበረታ ይመጣል። እና በዛ መንገድ አላስፈላጊ ለሆኑ እንትኖች ትደረጋለሽ ማለት ነው ግንኙነቶች። እንዲሁም ሴት ልጅ ረሱሉም እንደነገሩ ነብ ሰለላሁ ዐለይሂ ወሰለም ከቤት ስትወጣ ያው ሸይጣን ትኩረቱ እሷ ላይ ነው የሚሆነው። ለምን ለፊትና ለመሳብ ስለሚመቸው ማለት ነው። እና ብዙ አይነት እንሰማለን። አሁን በታክሲ እየሄደች አሁን በኮንትራት ታክሲ እየሄደች ምንድነው የማይሆን ቦታ ወስዶ ደፈራት ወይም ተሰረቀች ምናምን ይባላል። እና ዲንም ሴት ልጅን እንዴት ነው የሚያያት? አሁን አንድ ሰው እንቁ ካለው ወይንም ምንድነው አልማዝ ውድ ነገር ካለው ሰው ሁሉ የሚያይበት ቦታ ላይ ቤቱ ያስቀምጧል? አያስቀምጡም። ለምን አላፊው አግዳሚም እያመጣ ሲነካካበት ይከብዷል። ለምን ውድ ነገር ስለሆነ ደብቆ ነው ማስቀመጥ የሚፈልገው። ሴት ልጅም ይህን ከሱ የበለጠ ናት። ሙእሚን የሆነች ሴት ልጅ ከእንቁም የበለጠች ናትና ለእሷ ማለትም አላህ ስብሓነሁ ወተዓላ በፈጠራት አፈጣጥ ደካማም ስለሆነችም ለብዙ ነገርም ተጋላጭ ስለሆነችም ማለት ነው ያለ ምክንያት ከቤት የማትወጣ ከሆነ ከብዙ ምንድን ነው የሚባለው ፊትናዎችም ትጠበቃል። እሷም ያው እንዳልነው ነው አሁን ግንኙነትም ሲበዛ ከሰው ጋር እንትን ሲልም ሀያውም እየቀነሰ ይመጣል። ለምን ምንድነው ራስሽን በቃ ከአዱኛ ጋር ነው እንትን ማለት የምትጀምሩ የዲኑን ትተሹ ማለት ነው። መንገድ ላይ ስትሄድ ራሱ ግዴታ መውጣት ራሱ ካለባት ዲኑ በፈቀደላት መንገዱ ሰፋፊ ልብስ ለብሳ ሰው በማይፈትንበት አይነት ልብሶችን ለብሳ ነው መውጣት ያለባት ግዴታም ከሆነ ማለት ነው። አሁን ገታ ሰበራ አድርጋ መንገድ ላይ ራሱ ስትሄድ የሆነ ዳር ይዛ ምናምን ነው እንጂ አሁን እዚህ ጋር ሀታ ሀያ አላት የምትባል ሴት ድምጽ አይሰማም አይደለ እንዴ? ይባላል እኮ ሀያ ለሴት ልጅ እንደ ታጅ ማለት ዘውዷ ነው። ንጉስ እንዴት ነው ዘውድ የሚደፋው? ለምንድን ነው ንግስናው እንዲታይ አይደለ እንዴ? ማንም ኃላፊ ማንም አግዳሚ በሚያዩ ሰዓት ንጉስ ነው ተብሎ እንዲለይበት ነው ዘውድ የሚደፋው። እሱ ብቻ እኮ አይደለም፣ እንዲያውም መንገድ ላይም ካየን በጣም እንጫጫሃለን አይደለ እንዴ? ሴቶች የድሮ አደብ ቀርቷል ማለት መንገድ ላይ ስንሄድ ሀጃ ሳይኖር ማለት ነው። አሁን የሚያስጮህ ነገር ኖሮ ሳይሆን ሀታ ስልክ ስናወራ እንዴት ነን? ጓደኛ ደውሎልን ወይ ቤተሰብ ደውሎልን ሊሆን ይችላል። አንስተን አንድ ቀበሌ በሚያሰማ ድምጽ ነው አይደለ እንዴ የምንጮኸው? በጣም በቃ የግላችን ወሬ ህዝብ በሚሰማበት ሁኔታ ነው የምናወራው። ይሄ በጣም ሀያ ማጣት ነው። ሴት ልጅ ድምጿ መሰማት የለበትም። መሰማት የለበትም ስንል አስፈላጊ ባልሆነ ቦታ ላይ መሰማት የለበትም። በሚያስፈልግበት ሰዓት ታሰማለች፣ ግን አስፈላጊ ባልሆነ ቦታ ላይ አደባባይ ላይ በተለይ ይሄ የሚያስጠላም ነገር ነው። እና ለሴት ልጅ ሀያ እንደምን መሆን አለበት ነው የሚባለው? እንደ ዘውድ
ዘውድ ንጉስ በሚያደርግበት ሰዓት እኮ የማንነቱ መገለጫ ነው አይደል እንዴ? ይሄ ንጉስ ነው ተብሎ እንዲለይበት ነው፣ ከሌላው ሰው እንዲለይበት ነው የሚያደርገው። እና ያን ያህል ሀያዋ የሷ መለያ መሆን አለበት። በማያስፈልግ ቦታ መሳቅ፣ ህዝብ በተሰበሰበበት ቦታ ካፌ ላይ ይሁን ወይ ሰው በተሰበሰበበት ቦታ ላይ ይሁን ስንስቅ በጣም ማለት አንዳንዴ ዞር ብለን እኛም እናያለን አይደል እንዴ? ድምጹን ከፍ አድርጎ የሚስቅ ሰው ሲኖር፣ ሴት ላይ ሲሆን ደግሞ የባሰ የሚያስጠላ ነገር ይሆናል ማለት ነው። ስለዚህ ሀያ ያስፈልጋል። ስናወራም ይሁን ስንስቅም ይሁን በድርጊታችን ሀታ እንዳለችው ስትወጣ ሸይጣን ይዘይናታል፣ ሌላው እንዲፈተንባት ማለት ነው። አረማመዷን፣ አለባበሷን፣ መንገድ ስንመርጥ ራሱ አንዳንድ መንገድ አካፋዮች ላይ መሀል ላይ የሚሄድ ሰው እንዴት ነው ትኩረታችንን ስቦ እናያለን እኮ አይደለ? ጥጉን የሚሄድ ሰው ማን ያየዋል? ማንም አያየውም። እና ድርጊታችን በአጠቃላይ በሀያ የተሞላ መሆን አለበት። በተለይ በተለይ ሴት ስትሆን ፈተናዋ ስለሚብስ ከወንዱ ይልቅ ማለት ነው፣ ሴቷ ላይ ስለሚብስ ሴቷ ብትሰተር ሀያ ብታደርግ በምታደርገው በንግግሯም በድምጿም እንዳነው ሳቅም ቢሆን አደባለው መልኩ ቢሆን በጣም የተወደደ ነው የሚሆንላት። ለሷም ለሙስሊም ሴትም እንደተባለው ሙስሊሞች ተብሎ አደብ አላቸው ሲባል ነው ደስ የሚለው እንጂ አይ አሁን ሙስሊምማ ሲባል ደስ አይልም። ሁሌ ዲናችንን እናስብ እንደተባለው ዞር ብለን ያንንም ደግሞ ምንወክለውንም ማሰብ ጥሩ ነው። ሲሙ አህመድ ወደ አንቺ ልምጣና ወደ መጨረሻ ርዕሳችን፣ በእኛ ዘመን ላይ ምናልባት ሀያ የቀነሰበት ምክንያት ምንድን ነው የሚለውን ጉዳይ አንስተን ፕሮግራማችን እንቋጭ። ሀያ እንግዲህ የቀነሰበት ብዙ ምክንያት ሊኖር ይችላል። ግን እንደዚሁ አሊሞች ያስቀመጡት ወይም ጥናታዊ ጽሁፍ የሚሰሩ ሰዎች ያስቀመጡት ነገር ይኖራል፣ እኛም የምንመለከተው ነገር ይኖራል። የመጀመሪያውና ዋነኛ ብዬ የማስበው አስተዳደግ ነው። አስተዳደግ ምክንያቱም ዋነኛና ምሰሶ ነገር ስለሆነ ቤት ውስጥ ያልተኮተኮተ ነገር ውጭ ወጥቶ ምን ሊያደርግ እንደሚችል ይታወቃል። በእርግጥ አላህ ያገራለት ነው አስተዳደጉንም አሳምሮ የማይሆንለትም ሊሆን ይችላል። ግን ያ እንዳለ ሆኖ ሸሪዓ ያስቀመጠው ነገር አለ። 7 ዓመት ከሞላቸው በኋላ እንደዚህ ይደረጋል፣ እንደዚህ አይደረግም። ለምሳሌ አሁን ወንድና ሴቱን መለየት፣ ሰው ፊት እንዳያወልቁ ማድረግ፣ እንዲያፍሩ ማድረግ አለ አይደል? ሴትና ወንድ ሲተኙ መለየት አለ። ልብስ ስናወልቅላቸው፣ ሲታጠቡ የመሳሰሉ ነገራቶች ላይ እንድንለያቸው ሸሪዓ አስቀምጦልናል። ያ ያለ ምክንያት አይደለም። ከህክማዎቹ አንዱ ደግሞ እነዚህ ልጆች በተርቢያ ሲያድጉ ሀያ ኑሯቸው እንዲያድጉ ስለሚያደርግ ችላ ብለን ዛሬ ላይ ልጆች ናቸው እየተባለ የሚታለፈው ነገር ነገር ላይ የሚያመጣው ነገር አለ። ያው አንዳንድ ሰዎች ሲሉ አብረን ታጥበን አድገን አብረን እንዲህ ብለን ምናምን ይላሉ። ሌላ ነገር ፈልገውበት ሊሆን ይችላል። ግን ያ ነገር ተጽዕኖ አልፈጠረባቸውም ወይ ነው ዋነኛው ነጥብ። ምክንያቱም ድፍረት የሆነ ልኩን ያለፈ ድፍረት እንዲያመጡ ያደርጋቸዋል። እና አስተዳደግ ላይ በጣም ተጽዕኖ ስላለው ወላጆች ለዚህ ነገር ትኩረት መስጠት አለባቸው። ትንሽ ትልቅ ብሎ ማለት የለባቸውም። ሸሪዓ ያስቀመጠው ከኛ በላይ ሸሪዓ ነው አይደል መከተል ያለብን። ከኛ አስተሳሰብ በላይ ሸሪዓ ሚዛናዊ ነው። ስለዚህ ሸሪዓውን ተከትለን 7 ዓመት የሞላቸው ልጆች ጋር በጣም ትኩረት ሰጥተን አድገው ከኛ እጅ ወጥተው ራሱ ምን ላይ እንደሚወድቁ አናውቅም። ስለዚህ እስከዛ ድረስ ያለውን ነገር መቆጣጠር ይኖርብናል ማለት ነው። ሌላው ሀያ እንዲቀንስ የሚያደርገው ነገር ማህበረሰቡ ነው። ማህበረሰቡ ላይ ተወው ተዩ እየተባለ በትንንሽ ነገር የሚታለፉ ነገራቶች ለዛች ህፃን ልጅ ሀያ ሳይኖራት እንድታድገ ያደርጋታል። ያ ነገር ተጽዕኖ ይፈጥራል። አንድ ልጅ ላይ እኮ ወላጅ ብቻ አይደለም ተጽዕኖ የሚፈጥረው፣ ጎረቤት፣ አጠገቡ ያለ ሰው፣ አክስት አጎት ሊሆን ይችላል። እነዚህ ሁሉ የማህበረሰቡ አንድ አካል ናቸው። ልጅቷ ላይ ተጽዕኖ ይፈጥራል። ስለዚህ ማህበረሰቡም አንድ አካል ነው። ሁሉም ሀያ ላይ ቢያተኩር ሀያኡ አሁን ላይ እቺ ሀያ የሌላት ከማለት ሀያ እንዲኖራት አሳድጊያታለሁ ወይ ወይም ደግሞ ሀያ እንዲኖራት እኔ ምን አይነት አስተዋጽኦ አድርጊያለሁ? ጎረቤትም ቢሆን ሀቅ አለብኛ አይደል? በፊት እኮ ልጅ ተጥሎ ይካሄዳል ማን ላይ? ጎረቤት ላይ። አብልቶ አጠጥቶ እንደ ወላጅ አሳድጎም የሚያቆይበት ጊዜ አለ። ስለዚህ አሁን ላይም ቢሆን ማለት ነው ሀያ ላይ አተኩረን ያቺ ልጅ ሀያ እንዲኖራት ማድረግ ይቻላል ማህበረሰቡ ጋር።
እንዲቀንስም የሚያደርገው ማህበረሰቡ ስለሆነ ማለት ነው። ሌላው ቴክኖሎጂ ነው። ቴክኖሎጂ ስንል አሁን ላይ እንደምናውቀው ነው ሶሻል ሚዲያ ትንሹም ትልቁም ይጠቀማል። ህፃን የምንላቸው ራሱ ሲጠቀሙ እናያለን አይደል? አጠቃቀሙን አውቀው ማለት ነው። ይሄ እንዴት ነው ካል ለምሳሌ ፌስቡክ፣ ኢንስታግራም ምናምን የምንላቸው ነገሮች አሉ። ሰው ሲያደርግ ያየችውን ነገር ሁሉ ማድረግ ያምራታል። ትፖስታለች ምን ፎቶዋን ምናምን፣ ወይም ደግሞ የወንዶች ፎቶ ሊፖስት ይችላል። አየሹ ቀዩ ልጅ አየሹ እንትን ይሄ እንዲህ ነው ማለት የወንዱ እንትን ላይ ምንድን ነው ፎቶ ላይ አስተያየት መስጠት ትጀምራለች። ቀስ በቀስ በውስጥ ማውራት ይጀምራል። ሀያ ይጠፋል። እንዲህ ነገር እኮ አልነበረም አድሮ መፈራራት አይጋለጡም፣ ለዚህ አይነት አይጋለጡም። ግን አሁን ቴክኖሎጂ ራሱ ወደዛ እያመራን ነው። ድፍረት እንድታገኝ ቤተሰቦቿ አስተዳደጓን አሳምሮት ሊሆን ይችላል። ቅድም እንዳልሽው ከቤት መውጣት ማብዛት የሚለው ነገርም ላይ ገድቧት ሊሆን ይችላል። ግን ቤቷ ቁጭ ብላ ሶሻል ሚዲያው የሚያደፋፍራት ከሆነ ይሄም ሀያዋን ያሰጣታል። ምክንያቱም ይሄ ነገር ነው በበዛ ቁጥር ድፍረትን የሚያመጣው። እና እንግዲህ የማታውቀው ባዳ ሰው ላይ አንተ እንትን ቆንጆ አንተ እንዲህ ምናምን መባል ከተጀመረ ከዚህ በላይ ወዴት ነው ነው? አዎ። እና እነዚህ ነገራቶች እንትን ይላል። ሌላው እክትላጥ የምንለው ይሄ መቀላቀል የምንለው አለ። የሆነ ማለት የሆነ ያክል አለ። ግን አሁን ላይ ስናየው የሆኑ ዘመዶች ራሱ አሉ። አሁን ራቅ የሚሉ ዘመዶች አይደል ሸሪያው አጅነቢይ ብሎ ያስቀመጣቸው፣ ከነሱ ጋር እንኳን ያለን ግንኙነት ምን ይመስላል? አጎትሽ ነው ትባያለሽ። አጎትሽ እኮ አይደለም ስሙ አጎት፣ ሌላ ሰው አጎት ሆኖ ማለት ነው። የዛ እንደዛ ተብለሽ እያደግሽ ሄደሽ አቅፈሽ ስመሹ ምናምን ነው ያ ነገር። አድገሽ አጎትሽ አይደለም ብትባይም አትተዩ። ያ ማይሆን እንትን እክትላጥ ውስጥ እየገባች ማለት ነው። ሴቷ ማይሆን እክትላጥ ውስጥ ሸሪዓ ያልፈቀደላት ድብልቅ ውስጥ የምትገባ ከሆነ ፈጣጣ ማትሆንበት ምክንያት አለ የለም። እና አንዳንድ አሊሞች ደግሞ ምን ይላሉ፣ ሙዚቃ መስማት በራሱ ሀያን ይቀንሳል ይላሉ። ምክንያቱም አሁን ላይ የምንሰማቸው ስለ ሀገር የሚዘፈኑ ትንሽ ነው። ሙዚቃ በአጠቃላይ ሀራምነቱን እና ሀላልነቱን ጋር ሳንሄድ ቀድሞውኑ ስታዳምጥ ይሄ የፍቅር ዜማዎች ምናምን አሉ፣ እሱም ማሰብ መሸምደድ፣ እዛ ላይ ያሉ ቪዲዮ ክሊፖችን ማየት ለምን እንደዛ አላደርግም ሰህል ሆኖ ይታያታል። ነገሩ ቀለል አድርጎ ይታያታል። እና ሸሪዓ ሀራም ነው ብሎ ያስቀመጠላትን ወይ ወላጅ ደግሞ እየከለከላት ያለውን እዚች ጋር በዚህ ነገር ስታየው ሲምፕል ሆኖ ቤተሰቦቿ የሆነ ከጥሩ ነገር እንዳገዷት አይነት ልታስብ ትችላለች። እና በዛ መልኩ እያደገች ያለች ባልህ ስትሆን ምን ላይ ትደርሳለች? ሀያዋ ሙሉ ለሙሉ ይጠፋል። ስለዚህ እነዚህ ነገራቶች አሉ። ብዙ ነገር መጥቀስ ይቻላል። የሚቀንስ አላህ ይስቱር ማለት ነው። እንግዲህ እሺ፣ ያው ኡሙ አህመድ እንዳለችው ሆኖ አሁን እዚህ ጋር ሴት ሴት ያልነው ያው ፕሮግራሙ ስለ ሴት ስለሚመለከት ነው እንጂ የሆነ ወንድ ሀያ ላይ ምንድን ነው አያገባውም አይመለከተውም የሚለው ነገር አይደለም። እና ከቤትም አትወጣ የሚባለው ከአጅነቢዎች ጋር ብዙ እክትላጥ አታብዛ የሚባለው ይሄ ሁሉ ለራሷ ጥቅም ሲባል ነው እንጂ የሆነ ሴት የበታች ሆና ማለትም የበታች ሆና አገልጋይ ሆና ስለሆነ አይደለም። እና እዚህ ጋም አደራ ምለው ለተመልካቾቻችን የሀያ ኮንሰፕቱ ኋላ ቀርነትም አይደለም፣ ምንድን ነው ከዘመናችን ጋም የሚሄድ ነው። እና ሴት እስልምናን ስላከበራት ነው በዚህ መንገድ ትኑር የተባለው እንጂ ሀያ በሌለበት አሁን ውጭ ሀገር ብናይ ሴቶች ምን ያክል ማለትም ደረጃ እንደደረሱ እያየን ነው። እና ሀያ አብቅቷል። እና አሁን ለምሳሌ ውጭ ሀገር ብናይ አንዳንድ ውጭ ሀገር ላይ ማለት ነው እንዴት ነው የአገሩን ሰው ማግባት ትተው ከሌላ ከኢንዶኔዥያ ሀገር ምናምን እየሄዱ እዛ አግብቶ የሚመጡ ፈረንጆች አሉ። ለምን በቃ አንድ ላይ መኖር አቅቷቸው ማለት ነው ከሀገራቸው ከፈረንጆች እርስ በራሳቸው እና ይሄን ያክል መጋባት እስከሚያቀታቸው ድረስ ይሄን ያክል መካከላቸው ምን የለም መከባበር እና ሀያኡ ስለሌለ እና ይሄ ሁሉ የሚባለው ለእኛ ጥቅም ነው፣ ለእኛ ክብር ሲባል ነው። ክብራትና ክብራን ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። መወያ ርዕሰ ጉዳይ አድርገን እየተነጋገርንበት የነበረውም ስለ ሀያ እና ተያያዥ ጉዳዮች ነው። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።